የተለያዩ ስሞችን ሰጥቶታል ማለት ነው። ከዛ ቀጥሎ አሁን አልሞት ስለ ሞት ነው የሚያወራው ማለት ነው። ይሄ ዱንያ እያመት ዱንያ እና የውመል ቅያማ የሚባለው ሁለቱ ዓለሞች በሞት ኬላ ላይ ነው የሚተላለፉት ማለት ነው። ምድራዊ ህይወታችን እስከ ህይወታችን እስካለ ድረስ ይቀጥላል። ስንሞት ግን ወደ አኸራው ዓለም ተሻገር ነው፣ ሌላ ኩብር ይገባል ማለት ነው። እና ሞት እዚህ እንግዲህ በምድር ጀርባ ላይ የምናሳልፈውን ኑሮ መጨረሻ ወደዛኛው ወደ ዘላቂው ዓለም ደግሞ መሸጋገሪያና መግቢያ ነው ማለት ነው። አልመውት ወይም ሙቀድማቱ የውሚል አኺር አልመውት፣ የመጨረሻ ቀን መግቢያው ወይም መሸጋገሪያው ሞት የሚባል ነገር ነው ማለት ነው። ወሆል ቅያመቱ ሱግራ፣ ሞት ማለት አልቅያመቱ ሱግራ ይሉታል፣ መለስተኛዋ ቅያማ ማለት ነው። የግል ቅያማ ናት። እያንዳንዱ ሰው በሞተ ጊዜ ቅያማ እንደቆመበት ይቆጠራል። ምክንያቱም ከሚያውቀውና ከለመደው ዓለም ወደማያውቀው ወደ ከባድ ዓለም ስለሚሸጋገር ትልቅ ኬላ ነው። ቅያመተ ሱግራ ይባላል ማለት ነው። በመጨረሻ ዓለም ፍጻሜ ላይ ደርሳ ደግሞ ሁሉም ተመቃብር ተነስቶ በሚወጣበት ጊዜ የቅያመተ ልኩብራ ታላቅና ሁሉን ያካተተ ቅያማ ይባላል ማለት ነው። የየነሰከፋችን ቅያማ ስንሞት ነው የሚመጣው ማለት ነው። የጋራው ቅያማ ደግሞ ያው ዓለም ስትፈርስ ማለት ነው። ወልቅያመቱ ሱግራ ሂየ ወፋቱ ኩል ሸክሲን እንደ እንቲሃይ አጀሊሂ፣ ትንሿ ቅያማ የምትባለው ማንኛውም ሰው እድሜውን አጠቃሎ ከዚህ ዓለም በሚሰናበት ዕለት ቅያማ እንደጀመረ ይቆጠራል ማለት ነው። ወቢሃ የንተቂሉ ሚነ ዱንያ ኢለል አኺራ፣ እና በዚህ ሞት አደቢል መውት ሞትን ሰዎች በየጊዜው በየዕለቱ ያውታል ግን ይረሳሉ። እና መርሳት እንደሌለባቸው አላህ ለማስገንዘብ በርካታ አያቶች በሞት ዙሪያ አውርዷል ማለት ነው። እና ሞት እንዳለ እወቁና ተዘጋጁ ለማለት ለምንድን ነው ደጋግሞ በተለያዩ አያቶች እሱን ያወሳው? ሊየስተዕዱ ለሁ ቢል አዕማል ሷሊሃ፣ የሰው ልጆች የጊዜያዊ ስሜታቸውን ሲያሳድዱ ድንገት ቀጠሮ ካለቀና ሞት ከመጣ ወደፊት የሚሄዱበት ዓለም ከባድ ስለሆነ ለዛ ስንቃቸውን እንዲያዘጋጁ ለማስቻል ሲል ሞትን ደጋግሞ ያስታውሰናል ማለት ነው። ወተውባ እና በዛ ቦታ ላይ አላህ ያልፈቀደውና ያልወደደው ነገር ሰርተን ከሄድን ፈተናው ከባድ ነው የሚሆነው። እና መጀመሪያ ላለመሳሳት ከተሳሳትንም ደግሞ በተውባ ለማረም እንድንችል ሞትን ያስገነዝበናል ማለት ነው። ምንል አማል ሰይአ፣ መጥፎ ስራ እንግዲህ አጋጥሞን ከሆነ በቃ አልቆልኛል ብለህ ተስፋ አትቆርጥም። አላህ ረህመቱ ሰፊ ነውና የተውባ እድል ሰጥቶሃል። የፈለገ ወንጀል ቢከብድም ቢበዛም አንድ ሰው በጤንነት በህይወቱ እያለ ተጸጽቶ ወደ ጌታው ከተመለሰና ምህረት ከጠየቀ የተውባው ስርዓት እስከተሟላ ድረስ ይቀበለዋል። አላህ እንደሚቀበለው በብዙ አያቶች ደጋግሞ አረጋግጧል ማለት ነው። ያነው ኢዛ ጃአ ኹቲመ አመሉ ልኢንሳን፣ ሞት የሚባለው ነገር ሲመጣ የሰው ልጆች በዚች ምድር ላይ የሚያደርጉት እንቅስቃሴ ሁሉ ይከስማል፣ ያልቅለታል ማለት ነው። ወላ የቅበሉ ተእኺር፣ ሞት ደግሞ ቀጠሮ ከደረሰ ቆይ ዘግይ ብትለው ምን መዘግየትን አይቀበልም። እሱ ከመጣ ላያስተእኺሩነ ሰዓተን ወላ ያስተቅድሙን እንዳለው እንኳን ቀናትና ሳምንታት ወይም ወራትና ዓመታት ቀርቶ አንዲት ለህዟ ቅጽበት እንኳን መቆየት አይቻልም ወቅት ከደረሰ ማለት ነው። ለምን? የአላህ ውሳኔ ነውና። ቃል አላሁ ተዓላ እና ይህን በተመለከተ ከወረዱት አያቶች አንዳንዶችን ለማስገንዘብ በሚከተለው አያ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ ይላል፣ ላ ቱልሂኩም አምዋሉኩም ገንዘቦቻችሁና ወላ አውላዱኩም ልጆቻችሁ አን ዚክሪላህ አን ዒባደት ላህ ወጠዋቲህ አላህን ከመገዛትና ለእሱ ከመታዘዝ አያዘናጓችሁ። ዋናው ሀገራችሁ ወደፊት ነው። ይቺ ዱንያ የአንድ ሰሞን መታለያ ናትና በዚች ኑሯችሁ ተጠምዳችሁ ጎንበስ ቀና ስትሉ ገንዘቦቻችሁን
ልጆቻቸው ቤተሰቦቻቸው ስታሯሩጡ ድንገት ስንቅሳት ይዙ ቀጠሮ እንዳይደርስ አትዘናጉ። ገንዘቦቻቸውና ልጆቻቸው እኔን ከማስተዋወስና ለቀሪው ሀገራቸው ከመዘጋጀት እንዳያዘናጓቸው ይላል። ومن يفعل ذلك ይሄን ማስጠንቀቂያ ከሰጠሁ በኋላ ገንዘብና ልጆቹን እየተከታተለ በእነሱ እየተታለለ ምንም አይነ ዝግጅት ሳያረግ የሚመጣ ሰው ቢኖር فأولئك هم الخاسرون የዘነቱ ዘንጉ የሆኑ ሰዎች ከባድ ኪሳራ ውስጥ የሚገቡ እነሱ ናቸው። ለምን ይቺ ዱንያ የፈልገውን ያህል ቢሞላልህ ቢደላህ እንኳን አላቂ ደቃቂ ነገር ናት ማለት ነው። ነገ ትታታዳለህ፣ አለምን ታረስተዳር ብትገዛ እንኳን ፋይዳ የለውም። ነገ ሲያልቅ ሁሉም ነገር እንዳልነበረ ይሆናል ማለት ነው። እንኳን ያው የውጥንቅጥ ኑሮ ቀርቶ ማለት ነው። ስለዚህ ይችን ጊዜያዊ ብልጭልጭ ስታሳድዱ ስለ ገንዘብ ስለ ልጅ ስለ ኑሮ ስትጨነቁ ለዛኛው ዓለም አስፈላጊውን ዝግጅት ሳታረጉ ድንገጥር እንዳይመጣባችሁ ተዘጋጁ። ይሄንን ማስጠንቀቂያ ሰጥቻችሁ ሳትዘጋጁ እንደተዘናጋችሁ ቀጠሮ ከደረሰባችሁ ግን ተከሳሪዎቹ ትሆናላችሁ፣ መካሻ ለሉ ኪሳራ ውስጥ ትገባላችሁ ሲል ያስጠነቅቃል ማለት ነው። ነቂያማ ቀን ኪሳራ ከባድ ነው። ዱንያ ላይ አንድ ሰው ከሰረ ቢባል እንኳን መለስተኛ ነው፣ መካካሻ ይኖረዋል። ድንገት አንድ ሰው ቢከስር ዘመድ ወዳጅ ገሌ ችግር ደርሶበታልና እንርዳው ብሎ ሊረዳው ይችላል፣ ሊያቋቁመው ይችላል። ቢያንስ የሚያበድረው ያጣም ማለት ነው። እና እዛ አኸራ ላይ ግን አንድ ሰው ቅንጣት ሊረዳ አይችልም። እንዳውም የቅርብ ዘመድ በተሰብ አባላት የሆነበሩት ከሩቅ ይሸሸዋል ገና ሲያውህ ማለት ነው። የውመ የፊሩል መርኡ ሚን አኺሂ ወኡሚሂ ወአቢሂ እንዳለው እንኳን ሊረዱህ ቀርቶ እንዲያውህም ሊያናግርሁም አይፈልጉም። ለምን? ሂሳብ አለው። እያንዳንዱ የቤተሰብ ሕቁቅ ስላለ እዛ የውመ ልቅያማ ነፍሴ ነፍሴ ነው። እያንዳንዱ ኬላ ይጠብቀዋል ሂሳብ። አንድ ነጥብ ከጎደለበት ያው ተበድሬ ላምጣ ማለት አይቻልም ማለት ነው። በዛ በጎደለው ፈንታ ጀሃነም ነው የሚመጣው። ያን ስለሚያውቅ ሰዎች እያንዳንዳቸው ልጅ ከእናቷ፣ እናት ከልጇ፣ ከአባት ከወንድም፣ ከእህት ከባል ከሚስት ማንም ማንንም ሊጠይቅ አይችልም ማለት ነው። ለምን? በሚጠይቀው ጊዜ ላ እንደ እኔ እንደዚህ አይነት ሂሳብ ጎሎብኛል እኮ አንተ ደግሞ ይህን ያህል ሀቅ አለብህ ስለዚህ ከፈለይ ብሎ ሊይዝህ ይችላል ማለት ነው። ያንም በመፍራት ተሩቅ ትሸሸዋለህ። ያላየኸው መስለህ ዝም ብለህ ታልፋለህ። እሱም እንደዛው ለራሱ ይሸሻል። ለምን? እዛ በተሰብ አባላት ጋር ምንም ያህል ብትጠነቀቅ መቼም ጉድለት አይጠፋምና ሕቁቆች አሉ። እኔ ዛሬ ችግሮኛልና እንዲህ አይነት ነገር ጎሎብኝ ጀሃነም ልሄድ ነው እና ባክህ እንዲህ አይነት ሀቅ ገንዘብ ሰጥቻለሁ ወይም እንደዚህ ያላግባብ በድልህኛል ደብድበህኛል ዛሬ ካሳይን እፈልጋለሁ ብሎ እንዲያይዝህ ፈርተህ ትሸሻለህ ማለት ነው። ያኔ ሁሉም እንግዲህ ያው የስራ የሰራው ስራ ብቻ ነው የሚደርስለት ማለት ነው። ያ ነገር እንደሚመጣ አበክሮና አስቀድሞ ይነግረናልና ያስጠነቅቀናል ማለት ነው። ወአንፊቁ ሚማ ረዘቅናኩም እና በዚህ በዱንያ በጊዜያዊ ብልጭ መታለልና መሸንገሉን ትታችሁ ይልቁንስ ለዘላቂው ዓለም መዘጋጀት አለባችሁ። እሱም ምንድን ነው? እኛ ከሰጠናችሁ ሲሳይ ለዛኛው አገራችሁ ስንቅ ላኩ አስቀድማችሁ ለተራቡ ለተቸገሩ በመመጽወት እዛ ቦታ ላይ እኔ ረሲድ ያስቀምጡ ለአላህ ዘንዳ ማለት ነው። እኛ ከሰጠናችሁ ገንዘብ ይላል አላህ። አንድ ሰው የፈለግከውን ያለፍተህ ወጥተህ ላብክናን ጠፍጥፈህን ብታፈራው እኔ ሰጥቼ ነው እንጂ ያንተ አይደለም እያለ ነው አላህ። ለምን? ጉልበቱንም የሰጠህ እሱ ነው፣ እውቀቱንም የሰጠህ ገንዘቡንም የሰጠህ እሱ ነው። ብዙ ሰጥቶህ ከዛ ከብዙዋ ጥቂቷ ቆንጠር አድርገህ ለነገ የብለህ ስንቅ አድርገህ ላካት። ያ ካደረክ ነው የምትድነው ይላል። ይህንን መላክ ያለብህ መቼ ነው ደግሞ? ምን ቀብል ያየት አህደኩሙል መውት እያንዳንዳችሁ የሞት ቀጠሮ ሳይመጣባችሁ በፊት ነው። የሞት ቀጠሮ ከመጣ በኋላ ለስራ ብትልም አትችልም ማለት ነው። ፈየቁለ ረቢ አንዳንዱ ተላላ በህይወት በጤንነቱ እያለ ዝም ብሎ ይዘናጋና ታሞ እንደሚሞት በሚያውቀው ጊዜ ያኔ መጸጸት ይጀምራል። ያስከዛሬ ሳይሰራው የቀረው ነገር ይቆጨውና ሊሰራ ይሞክራል ማለት ነው። እድሜ ግን እንዳለቀ ያውቃል። ምን ይላል? ፈየቁል በኒዳማ የተነሳስቶ ረቢ ጌታዬ ሆይ ይላል ለውላ አኸርተኒ
هلا اخرتني ما انه لولا زلي هلا هلا اخرتني من قلبت يتوسنه غزي بتاقويني بلا هندي اتيق ዛሬ ሰፊ ዲል ሰጥቼ 77 አመት ምንም ነገር ሳትሰራ ተዘናግተ ቆይተህ መጨረሻ ቀጠሮ ሲመጣብህ ጌታዬ ባካ አንድ ወር ሁለት ወር አንድ አመት እንኳን ስጠይ ብለህ እንዲያጠይቀኝ ነገር ይላል ማለት ነው። የላጀልን ቀሪብን የተወሰነ ጊዜ እንኳን ተጨማሪ ጊዜ ስጠይ ብላችሁ ተመመኘት እህን ጊዜ በሰፊው የሰጣችሁን የሰጣችሁን ዲል ተጠቀሙበት ይላል። الى اجل قريب اسكتوسنا غزي درس اند دنيا اسكاهون ينوركوتن يحل سايون بيتشال اخر يميتقم عنديت نغر انكو على مغبيت عندي سامنت انكو باك تشمرلني وهم عند ور تشمرلني بتل ال تشمرلها لمن دينو يعني متتيقو فاصدق واكم من الصالحين اسكزاري انغري لا اخرو بلو يمسراو نغر كله رستوال زنگتوال اهون كن اندما يدين اوقنا የተወሰነች ቀናት እኮ ብትሰጠኝ በዛ ቀን ሰለቃ ሰድቅ ነበር የተራቡ የተቸገሩትን ረዳ ነበር ከዛም ከሷሊሆች ሆን ነበር ከደጋጎቹ ሰዎች ይችን እድል ለምን አሰጠኝም ይያልክ ነገ እንዲያተውተኝ እድሉ ተታለቀ በኋላ ይላል ወለን ያخر الله نفسها الله ማንኛውንም ነፍስ አቆያትም ተቀጠሮዋ ኢል اذا جاء اجلها ቀጠሮ ከደረሰ በኋላ ፈለገው ነገር አላህ ወሳሪውን ታስቀመጠ በኋላ ዓለም ቢንጫጫ ጉዳው አይደለም ማነው ያቺ ቀጠሮ መከበር አለባት والله خبير بما تعملون ለምንድነው አላህ ያንንም የሚያደርገው እናንተ የምትሰሩትን በጥልቅ ያውቃልና ስትያዙ ተቀለበለባላችሁ ጨምርልን ትላላችሁ ስትለቀቁ ተረሳላችሁ ስለዚህ እኔን ለመሸጎድ አትሞክር ማለት ነው ከዛሬ 77 አመት ሰጥቼ ያልሰራሁን አሁን እንደገና ሰባት ቀን አንድ ወር ስጠኝ ብትል ምናልባት ብትዲን እንዳውም ወደ ነበርክበት ተመለስ እንደሆነ አቃለሁኝ ለምን ታታለኛለህ መጀመሪያውኑ በሰፊውን ድሳት ተጠቀም አሁን የሌለ ነገር መጠየቅ አይገባህም ለምን ያን ነገር ብሰጥህም ትሰራ አትሰራ እኔ ነኝ ማቀዋን ተሳትሆን እና አንዳንድ ሰው ተቀላብሎ እንትኒልና አላህ እድል ሲሰጠው ደግሞ መልሶ ይረሳል ማለት ነው መልሶ ነገም እንደዛው ነው እንደዛ ይነጫውታ የለም የሰጠውን ድል በአግባቡ ተጠቀመበት ያ ቀጠሮ ከደረሰ በኋላ የተወሰነ ጊዜ ጨምርልኝ መርቅልኝ የሚባል ነገር የለም በማለት አስጠነቀቀ ማለት ነው وقال تعالى كل نفس ذائقه الموت እንደገና ሞት ደግሞ የሁሉም እጣፈንታ እንደሆነና አርሎ እንደለለበትም ለማረጋገጥ ነፍስ የተባለች ሁሉ ሞትን ቀማሽ ናት ይላል ናካ አላህ ከራሱ በስተቀር ሞት ማያጠቃው ፍጡር የለም ህይወት ያለው ሁሉ ሞትን ይቀምሳል ግድማን ነው ወለዲ ኸለቀል ሞተ ወል hayat ሊብሉኩም አይኩም አሰኑ አመል አንዳለው ሞትና hayat የሚባሉ ነገሮች ተቃራኒ ናቸው አላህ የወሰነልህን ያህል በህይወት ኖራለህ ቀጠሮ ሲደርስ ትሄዳለህ እንጂ ከሞት የሚያመልጥ ማንንም የለም ማለት ነው ስለዚህ ሀብታም ነው ደሃ ነው ጉልበተኛ ነው ደካማ ነው ባለ ስልጣን ነው ምንድነው የሚባል ነገር የለም እዚች ላይ ሁላችሁም ተስተካከላላችሁ የሁላችሁም ጽዋ ተዋናለች ኢላላ አላህ Subhanahu Wa Ta'ala والموت والقيامة الصغرى እና ሞት የሚባለው እንግዲህ መለስተኛ ቂያማ ነው ለምን በዚህ በዱንያ ላይ የሰራኸውን ያመረጥከውን የምትረከበት ቦታ ለከረው ማለት ነው وقيام الساعة ساعة ያማ ሲመጣ ደምና ዓለም ሲፈርስ ደሞ ሄል ቂያመቱል ኩብራ ያኛው የጋራ የሁላችንም ነውና ቂያመቱል ኩብራ ይባላል ማለት ነው። ካለ ሸይኹል ኢስላም ተይሚያ ረሂመሁላህ እና ይሄንን ጉዳይ በተመለከተ ስለ ቂያማ ቀን ዙሪያ የወረዱትን አያቶች በመተንተን ላይ እንደሚከተለው ይላሉ። ወፊ ሱረቲል ዋሂዳ አላህ Subhanahu Wa Ta'ala ባንዲ ሱራ ውስጥ ሁለቱንም የቂያማ አይነቶች አካቷቸው እናገኛለን አሉ። የትኩሩል ቂያመተል ኩብራ ወስግራ ባንዲ ሱራ ውስጥ ትልቋንም ቂያማ ትንሿንም ቂያማ ሲዘክር እናገኛለን። ከማ ፊ ሱረቲል ዋቂያ ለምሳሌ ሱረቱል ዋቂያን ብንቀራ የሞትንና ከሱ ተከትሎ የሚመጡትን ነገሮች እንደገና ደግሞ የዓለም መፍረስና የሙታን መመለስን ሁለቱንም ናገኛለን አንድ ሱራ ውስጥ ማለት ነው። فإنه ذكر في أولها القيامة الكبرى إذا وقعت الواقعة ብሎ መጀመሪያው ላይ
ስለ ትልቁ ቂያማ ነው የሚያወሳው ማለት ነው። ዓለም በሚፈራረስበት ጊዜ ሁሉ ነገር እንዳልነበረ በሚሆንበት ጊዜ ያን ነገር አስተውሱና ከወዲሁ ለዛ የሚበጃችሁን ስሩ ይላል። ወአነ الناስ يكونون ازواجا ثلاثه ያ ትልቁ ቂያማ በሚከሰትበት ጊዜ ሰዎች ከሞት ይነሳሉ። በሚነሱ ጊዜ በሶስት ደረጃ ይመደባሉ ይላል። አዝዋጀን ማለት ጧኢፈ ሰላታ ሶስት ጀማዓ በሶስት አይነት ምድብት ምድባል ተዛውጭ አይሆንም ማንም ሰው ማለት ነው። ሙታን እንግዲህ ካፊርም ይሁን ሙናፊቅም ይሁን ወሚንም ሷሊህም ይሁን ተመቃብር በሚነሳ ጊዜ ሶስት መደብ ተቀምጦለታል። ከሶስቱ መደብ በስራ እንግዲህ በሚመጥ ነው ላይ ተመደባል ማለት ነው። ከማ ቃለ ተዓላ اذا وقعت الواقعه ማለት اذا قامت القيامه ያቻ አሳረኛ የሆነች ቀን በመትከሰትና በመተፈጋ ጊዜ ይላል። ለይሰ ለወቃአት ያካዲባ ያኔ እሷ ለመከሰቷ የሚያስተባብል የምታስተባብል ነፍስ የለችም። ዛሬ ማአት ናቸው ከሚያምኑት የሚክዱት ይበልጣሉ። ቂያማ የሚባል ነገር ይመጣል። ሙታን ይነሳል። በሰራው ስራ ይጠየቃል ሲባል ካፊር ሙናፊቅ ማን ሄዶ አየው ይያለ ይሳለቃል ማለት ነው። ይመጣ ይدرس አይመስለውም። ያኔ ግን በተግባር ያ አላህ አለው ነገር ደርሶ ዓለም በሚፈራረስበት ጊዜ ሁሉም ነፍስ ባይ ምስክር ትሆናለች። ካፊሩም ሙእሚኑም ሷሊሁም ጧሊሁም ቂያማ የለም ሲል የነበረው ሁሉ ቂያማ መኖሩን በእርግጠኝነት ይቀበላል ማለት ነው። ምክንያቱም ታይነ በላይ ምንም ነገር የለምና ነካዲባ ማለት ሙከዚባ እንደማለት ነው። ዛሬ ቂያማ ቀን ይመጣል ሲሉት የሚጠራጠሩና የሚከራከሩ ብዙ ናቸው። ነገ ግን ያ ነገር ወቅቱ ደርሶ ሳመጣው ሁሉም ባይኑ ስለሚያዩ የሚያስተባብል ሰው ይጠፋል። ሁላችሁም በግዳችሁ ታምኑበታላችሁ ይላል። ኻፊዶቱ ራፊአህ ነያቻ አሳረኛ የሆነች ቀን ዝቅና ከፍ የምታደርግ ቀናት ይላል። ዝቅና ከፍ የምታደርግ ቀናት ና ምርቱን ተገለባ የምትለይ ማለት ነው። እዚህ ዱንያ ላይ አንድ ሰው የውጭ ቅርጹ ነው የሚታየው። ሪቁመቱ ዘላላ ነሰውነቱ ዘንፋላ ንልብሱ የተዘዳ ምናምን ከሆነ ሰው ዘንዳ የሚከበር የሚታፈር ይሆናል ማለት ነው። አላህ ዘንድ ግን ዋጋቢስ ይሆናል። እዛው ጋር ደግሞ ጎስቋላ ደካማ የነበረው ሰው አላህ ዘንድ ጥሩ ይሆንና እዛ ላይ ባልተጠበቀ ደረጃ ነጥሮ ይወጣል ማለት ነው። እና ጉድ የሚፈላበት ቀን ነው። ተሸፋፍነ ማለፍ የለም። እዚህ ጨርቅ ለብሶ ሁሉም ይሄዳል በሰላም ማለት ነው። ማን ያቀዋል? ዛላው ደስ ካለ በቃ ገሌ ነው ጥልቅ ሰው ይባላል ወይ ንግግሩ ጥሩ ከሆነ። እዛ ላይ ግን ነገሮች ተገላቢጦሽ ነው የሚመጡት ማለት ነው። ሰው የናቃቸውና የረሳቸው ትልቅ ሆነው ይመጣሉ። ሰው ያደነቃቸው ያከበራቸው ደግሞ ጥጫን ሆነው ይመጡ ይወርቃሉ ማለት ነው። እና ሰውን ከፍ ዝቅ የምታደርግናት ማለት ነው። اذا رجت الارض رجا እና መሬታቸው በምን ከባድ መናጥን በምትናጥበት ጊዜ ምድር ራሷ የቂያማ ቀን ነው ጥመቶ ሲመታት ያላህ ሳኔ ልክ ካለችበት እንደኳስ ተነጥራለች ማለት ነው። ተፈረካከሳለች ተከሳከሳለች ደብዛዋ ይጠፋል። ረጀን ማለት ኃይለኛ የሆነ መናጥን ትናጣለች። መጀመሪያ ኢዳዙል ዚለት አርዱ ዚዛ ላይ አንዳለው ቀስ ያለኝ መንቀጣቀጥ ጀምራለች። እየባሰ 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 ሄድና በመጨረሻ ውጥንቅጡ ይወጣል ይገማመሳል ይቆራረሳል ይቦናል። ፈካነት አባ አሞን በሳይላል ባየር ላይ የተረጨ አመድ ይመስላልና የት እንደገባ ይታወቅም መሬትን የሚያህል ዓለም ማለት ነው። እና ወብሰት الجبال በሳ ዛሬ ሰማይ የደገፉ የመሰሉ ትልቅ ተራራዎች መቡነንን ይወናሉ። በቂያማ ቀን ነው ጣላ ሲመታቸው ሁላቸውም ተምድር ላይ እየተነቃቀሉ እስርሳቸው እየተጋጩና እየተከሳከሱ ተትንሽ ቅጽበት በኋላ ጋራ ተራራ የነበረው ታይን የሚታይ ቡናኝ እንኳን የለም የት እንደገባ ይታወቅም ማለት ነው። ፈካነ ታባ አምንበሳ እና ጉባራን አጠየረው ሪሁ ማለት ነው። ንፋስ የይዞት የሚቦነውን አቧራ መስሎ ወዳው ደብዛው ይጣፋለት እንዳረፈ እንኳን አይታወቅም ይላል። እንግዲህ ምድርን ጋራ ተራራን የሚያል ጠንካራ ዓለም በዚህ መልክ እስከልቅሉ በሚወጣበት ጊዜ የሰው ልጅ ደካማው እንዴት ነው ሊቋቋመው የሚችለው ይሄንን ነገር ማለት ነው። ምድር ሁሉ ነገር ይችላል ግን ሰው በጣም ደካማ ነገር ነው። በቀላሉ ሊቸነፍ የሚችል ነው። ሰማይ መሬት ሊቋቋመው የማይችለው ነገር ሰማይ መሬት ራሱ ፍርስርሱ ግምስምሱ ወጥቶ ቦርኖ ጭስ መስሎ ይጠፋል። ሰው ደግሞ ያንን ነገር ቋቋማለሁ ብሎ እንዴት ያስባል ማለት ነው።
ነይ አይነት ከባድ መሆኑን አውቃችሁ እሱን መቋቋም ትችሉት ከአላህ ጋር ባላችሁ ከረቤታ ነውና ወደ ጌታ የሚያቀርብ መልካም ስራ በሰራችሁ ቁጥር ከዚህ ጥቅት ድናላችሁ ጌታ የሚያጣላን ነገር በራቃችሁ ቁጥር ደግሞ ተቅጣትና ተቁጣው ታመልጣላችሁ እንጂ የትምሩጣችሁ ተደብቃችሁ የምታመልጡት ነገር አይደለም ማለት ነው። አዎ ኩንቱም አዝዋጀን ሰላሳ ያኔ ሶስት ጀማአ ሆናችሁ ትከፈላላችሁ በማለት እነዛ ሶስት ጀማአዎች ደግሞ ምን ምን እንደሚባሉ ያቀጥሎ ይገልጣል ማለት ነው። ወሳቢቁን ወሳቢቁን ኡላኢከል ሙቀረቡን ተዘው አስሃቡ ለሚኒ ማስሃቡ ለሚኒ ወአስሃቡ ሽማሊ ማስሃቡ ሽማሊ ይያለ ሶስቱን ቡድኖች ይወድናቸዋል ማለት ነው። ተነዛ መሐከል አላህ የመረጣቸውና የወደዳቸው ሳቢቅ ይባላሉ። መጀመሪያም ቅናቸውና ጌታቸው ለፈጠረላቸው አላማ አበክረው በመገንዘብ ወደ ኢማን ቀድመው የመጡና በኸይር ሰላይ የሚሳተፉ የሆኑት እዛው ጥንቅት ቦታም ላይ ተሁሉም በላይ ቀድመው ጥሩ ቦታ ላይ ይቀመጣሉ ማለት ነው። እንደገና ደግሞ መለስተኛ አስጋሚ የሆኑትም ኸይር የሚሰሩ እንደነዛችሁም ቀዳሚ ባይሆኑም የቀኝ ባልደረቦች ይባላሉ። በቀኝ መስመር ሄደው እነሱም ጥሩ ቦታ ይቀመጣሉ ማለት ነው። ሶስተኛው ደግሞ ግራኞች ይመጣሉ። የግራ መስመር ታዳሚዎች ማለት ነው። እነሱ ካፊር ሙናፊቆች ናቸው። እነዚህ ሁሉ እንግዲህ እዛ ቦታ ላይ የሥራ ውጤታቸውን እንዴት እንደሚያገኙ ይገልጽልሃል በመደዳው ማለት ነው። ثم انه في اخرها نايت سوره مغبياو ላይ እንግዲህ ሶስት ሰዎችን በሶስት ምድብ ከመደበችና ደረጃቸውን ከገለጠ ካስተዋወቀች በኋላ ወደ ሱራው ማገባደጃ ሲመጣ ደግሞ መጨረሻ ላይ እንደገና መልሶ በሶስት ቡድን ከፍላቸዋል ማለት ነው። ውጤቱን ደግሞ ለመስጠት ማለት ነው። መጀመሪያ አቋማቸውን ለማሳየት ከዛ ሶስት ቡድኖች ምን ምን እድል እንደሚያገኙ መጨረሻ መደምደሚያው ላይ ጠቅለል አድርጎ ያስቀምጣል ማለት ነው። እና في اخرها ذكر القيامه الصغرى مغبيያ ላይ ትልቁን ቂያማ ክስተትና ከሱ ጋር ተያይዞ የሚመጡትን ነገሮች ይጠቅሳል። ማጠቃለያው ላይ ደግሞ ትንሹን ቂያማ የሞትን ጉዳይ ሰው በሚሞት ጊዜ እንዳቋሙ በምን ሁኔታ እንደሚሞት ያሳያል ማለት ነው። يكونون ثلاثه اصناف بعد الموت እና ከሞት በኋላ በሶስት ደረጃ ይከፈላሉ። ሲነሱ ደግሞ እንደዛ በሶስት ደረጃ ይከፈላሉ ማለት ነው። መጀመሪያ የኑሯቸው አቋማቸው ሶስት ከፍላቸዋል። ሲነሱ ደግሞ የዛ የሥራ ውጤታቸውን ለመረከብ በሶስት መልክ መደባሉ ማለት ነው። فقال فلولا اذا بلغت الحلقوم الى المدمدم يا ولاي አንዲት ነፍስ የኑረችውን ኑራ አጀሏ በሚደርስና ሩህ ተአካሏ ልትለይ ጉረሮ ላይ በምትደቀንበት ጊዜ ሰው የሚሞተው ከግሩ ነው ወደ ላይ ነው። ግሩ የሞተ ወደ ጉልበቱ ወደ ታፋ ወደ ምን ይያለ መጨረሻ ጉረሮ ላይ ይደርሳል። ጉረሮ ላይ በሚደርስ ጊዜ ይወራጫል። ግሩ እጁ ይወራጫል። አይኑ ይፈጣል። ያን ጊዜ እንግዲህ ነፍሱ ጭ ነፍስ ግቢ የሚሆንበት ሁኔታ ማለት ነው። እና ነፍሳችሁ ልትወጣ ጉረሯችሁ በምትሰነቀርበት ጊዜ ወአንቱም ሂነ ኢዲን ተንዙሩን እናንተ አስተማሚዎች ሟቹን በትኩረትና በሐዘን ቅስማችሁ ተሰብሮ ታውታላችሁ። ያው እየተለዋወጠ አይኑ እየተገለባበጠ እየተጨነቀ ላቡ እየተንጨፈጨፈ ስታው ተማዘንና ከማን የተማረበቀል ልትረዱት የምትችሉት ነገር የለም። ሊያስጥለው የሚሞክር የለም ማለት ነው። ወናኑ አቅረቡ ኢለህ ሚንኩም ያኔ እኛ ደግሞ ከናንተ ወደሱ የበለጠ ቅርብ ነን። ላኪን ላ ትብሲሩን ግን አታውንም እንጂ ይላል። ማለት የኛ ተወካዮች ማለት ነው። መላእክቶች መለከል መውት እና ረዳቶቹ መጥተው ያዋከቡት ነው። ነፍስህን አخرجوا انفسكم اليوم من دار بالله وتمام አንተ ቀጠሮ ደርሳልና አሁን ነፍስህን አስረክብ ይሉታል። ሙእሚን ደግ ሰው ከሆነ ይሄማ መፈልገው ነው ወዲ ጌታ ይለህር ነው ይልና ወዳው እጅ ሰጣል ማለት ነው በደስታ። ካፊር ሙናፊክ ከሆነ ግን እዛ ሲሄድ ምን እንደሚያጋጥመው ስለሚያቅ አልሰጥም ብሎ ይወራጫል ማለት ነው። እና ይፋጠጣሉ በኃይል ይዘው ምንጭቁና ያወጣታል ማለት ነው። እና እኛ ራስ እናንተ እንግዲህ የፈለገው ጉልበተኛ የፈለገው ወዳጅ ዘመድ ቢከብ ይሄን ሰውዬ ሊያድን የሚችል እንደሌለ ተስፋ ቆርጣችሁ አንገታችሁን ደፍታችሁ ስታለቅሱ እኛ ደግሞ በዛ ሰዓት በሰራተኞቻችን አማካይነት ስራችን እየሰራን ነው ግን አታውንም አለ አላህ Subhanahu Wa Ta'ala። እናታውም እንጂ እኔ በመዋቹ ዘንዳ ከእናንተ የበለጠ ቅርብ ነኝ በዛው። فلولا ان كان ان كنتم غير مدينين
ታዲያ እናንተ በህይወት በእነት ይያላችሁ ስለዚህ ሲነገራችሁ አላህ እንደማይቀጣችሁና እንደማይመነዳችሁ የምትገምቱ ከሆነናችሁ ለምን ያን የሞት መጥቶ ሲያፋጥጣችሁ አሻፈረኛትሩ ሁልበት ካላችሁ እዛች ላይ ለምን ለመከላከል ወይም ለማምለጣት ሞክሩም ይላል አላህ Subhanahu Wa Ta'ala ግሪክ ጉልበት ቢኖረው አንድ ሰው በዛ ሰዓት ነበር ያለ ለኃይሉን አሰባስቦ ደትን ይሞታለሁ ማለት ያለበት ራሱም ሊከላከል አይችልም እናንተም አታስጥሉትም ሁላችሁም እያያያችሁ ያለቀሳችሁ ተመንተ ማለት ተመቆዘም በስተቀር የምታረጉት ነገር እንደሌለ እናቃለን አይደል እንዴ ኢላ አላህ Subhanahu Wa Ta'ala غير مدين ما غير مزيين باعمالكم بمسروا السرا ان عندما لمنداچو كجمتاچو لمن يوددياچوتن زمدو داجاچون قيتا بيتاچون تتاچو لتهيرو سترو وداچو نوجي ستاچو تشنفاچو انجي الى الله سبحانه وتعالى ترجعونها هناك ان انت اقم كالاچو ما يعني لتنفسا لتوطا يتقربچو النفس ملساچو ودا اكالو لمن اتسراچاتم اتحداكم من الله سبحانه وتعالى ايشن ما ادرك بتشلو نبره ما استبابل يمربعچو غير ما انم يميچل يلم ان كنتم صادقين انكم لا تجزون باعمالكم بسراچو اندما تمندونا بني اندما تتشنفو ستتناغرو نبره بتبيت يا ابابالچو الناس تساسباچو نت كهونه لمن اهون اتملسوات من اتاستروات ميچن نفس الى الله سبحانه وتعالى ፋማ እንካና ምን المقربين የማስጣሩ ሁኔታ እንደማይሆን ሁላችሁም ታቃላችሁና ያው መሄዱ አይቀርም ግን ሟቹ በሚሄድበት ጊዜ የት ነው የሚያርፈው የሚለው ጥያቄ ነው ደሞ ይቀጥሎ የሚመጣው ማለት ነው ይሄ በሞት እንግዲህ የተያዘው ሰውዬ እንደ ሁልቁ ምድርሳ ነፍስ ውጪ ግቢ በመተለበት ጊዜ ይሄ ሟቹ ሰውዬ በህይወቱ ያለ ሙእሚን ሷሊህ ሆኖ ወደ አላህ በመልካም ስራ የተቃረበ ከሆነ ቢሞትም አይጎዳም እሱ ፈራሁ ወራይሃኑ እሱ ደስታ ነው የሚጠብቀው ረፍት ነው የሚጠብቀው ይላል ተዚህ ተዱንያ ጣጣ ተገላገለ ምሳሌ ነብያቶች ሷሊሆች ሹሃዳዎች ያ አቀጠሮ ደርሶ በሚሄዱ ጊዜ እዚህ በዱንያ ላይ በየቀኑ ይጨነቁ ነበር በኢባዳቸው ማለት ነው እዛ ጊዜ ግን የረፍታቸው ቀን ባተላቸው ማለት ነው ከዛ ለት ጀምሮ የሚያስጨንቃቸው ነገር የለም ነብዩ አለይሂ ሰላቱ ወሰለም መጨረሻው አስተንፋስ ላይ ይያሉ ሰውነታቸው ሲወራጭ ስታይ ልጃቸው ፋጢማ ወአከርባ አባታ አለች ወአከርባ አባታ ወአባት ይጨነቃቸው እኮ ምን ይሻለኛል አለች እግዚአብሔር ላከርባ ባዲል የውሚ አላ አቢካሉ ደክሞ ይያሉ አይዞሽ እሺ መጨረሻው አጭንቅናት የኛ ጭንቅ ማክተሚያናት በአባትሽ ላይ ከአዛሬ በኋላ ጭንቅ የለም አሉ ጭንቁን ጨርሰና ሌላው ግን ጭንቁን ይጀምራል በዛች ቀን ማለት ነው። በዚህ በዱንያ ላይ እንደፈለገ ሲፈነጭ የነበረው ሁሉ ጭንቁም ይበታው በዛች ቀን ነው። ያላህ ወዳጆች ደግሞ ወዳቸው የሚያልቀው እዛ ቀን ነው። ከዛ ቀን ቀጥለ ያው ቢሻራት ነው የሚመጣው ወደ አላህ ያዘጋጀላቸውን ሽልማታቸውን መጠበቅ ነው ያለባቸው ማለት ነው። ስለዚህ እንግዲህ ኢነላህ ላይጅመው አላ አብዲሂ አምነይን ወላ ኸውፈይን የሚል ሐዲስ አልቁርሳ አለ። አላህ በባሪ ላይ ሁለት መረጋጋትን ሁለት መሸበርን አይሰበስብበትም ይላል ማን አኻፈሁ في الدنيا አመነሁ في الآخرة በዱንያ የተጨነቀ ነገው መልቂያማ ጌታ ይፍስቀር ምን ሊሆን ነው ብሎ የፈራና የተጠነቀቀ ከሆነ ዛሬ የፈራ ነው ያለ ሚኖረው ያ ሲሞት ፍራቱ ያልቃል አላህ ጥሩ ቦታ ይሰጠዋል በዚህ በዱንያ ላይ ደግሞ ማን አለብኝ ብሎ ሲጨፍር የነበረው እዛ ላይ ደግሞ መከራ ይጠብቀዋል በተራው ማለት ነው ስለዚህ ዛሬ እዚህ የደላውና የጨፈረው ሁሉ እዛም ይጨፈራሉ ብሎ እንዳያስብ እዚህ ደግሞ በኢማን ላይ በተቅዋ ላይ ሆኖ ፈለገው መከራ ማአት ቢወርድበትም ነገ ያ ነገር አይመጣበትም ለምን እዚህ ያውን ጨርሶ ነውና የሚሄደው ማለት ነው ስለዚህ ፈአማን ካነ ሚን አልሙቀረቢን ወደ አላህ የተቃረቡ ከሆኑ ሷሊሆች አቢዶች ከሆኑ ማቾቹ فروح فلهم روح لنسو رفت علاچو فلولا ان كنتم غير مدينين شنو ما قرتنا غير مدينين يعني القرانو ترجعون ان كنتم صادقين ايه كل من متموتو النفس اتسقراتم انات ملسواتم انانت يفلغاچو يراساچو نديل براساچو متوصنو كهوناچو اني ما يغباي كهونا ለምን ከመጣ ተስጥሏትም ይያለ ነው ማለት ነው
ፋማይን ካና ሚነል ሙቀረቢን ሙአቹ ከወዲ አላህ ከሚቀርቡት ከደጋጎቹ ሳሊሆች ከሆነ ፈራውሁን እሱ የሚጠብቀው ረፍት ነው። ከዛ በኋላ ከሞት በኋላ የሚያስፈራው የሚያስጨንቀው ነገር ይቀርና ረፍትን ይጀምራል ማለት ነው። ወራይ ሃኑን ደሞ ደስታ ነው። አላህ የደገሰለትን ኒዓማ ያሳየዋል እንደ ፊልም የጀነት ውስጥ ያለውን ነገር ማለት ነው። ስለዚህ በረፍትና በደስታ ላይ ይሆናል። ቢሞትም አልተጎዳም። ተዝታዱ ተዱንያ ጣጣ ከጭንቅ ተገላገለ ወደፊት ደሞ የለመለመ ተስፋ ያገኛል እንጂ ምንም መጥፎ አይደለም ያጋጠመው ማለት ነው። ወጀነቱ ነዒም በመጨረሻው ደሞ ጸጋ የተሞላባት ጀነት መረከብ ይሆናል ጣፈንታው ይላል። ወአማ ኢን ካነ ሚን አስሃቢ ልየሚን እዚህ ደረጃ እንኳ ባይደርስ ደግሞ ከቀይ ጓዶችም ከሆነ ይላል። ማለት የስራ መዝገቡን በቀኝ እጁ የሚቀበል ከሆነ እንደፊተኛው እንኳ ወደ አላህ በጣም የቀረበ ነው ባይባልም ይህም ጥሩ ነው ማለት ነው። በቀኝ እጁ ኪታቡን የሚቀበል ሰው ሐሰናቱ ኸይር ስራው የበዛለት ነው፣ ሸር ስራው ያነሰ ማለት ነው። ሚዛኑ አጋርሏል ወደ ኸይር ስራ። አማ መን ሰቁለት መዋዚኑሁ የሚለው ማለት ነው። ይህም የሚናቅ አይደለም። የፊተኛውን እንኳ ባያክል የቀኝ መስመር ተከታይ ሆኖ ከተገኘ እሱም ቢሆን ፈሰላሙ ለከ ሚን አስሃብ ልየሚን ይባላል። አንተ የቀኝ ጓዶች ባልደረባ ነህ ተብለሃል የሚል ብስራት ይደርሰዋል ማለት ነው። በቀኝ መስመር ከገባ ጀነት ነው ግብህ መድረሻ ማለት ነው። ስለዚህ በቀኝ ጓድ በቀኝ መስመር የመጣ ከሆነ እሱም ምን የታደለ የቀኝ ጉዞኛ ነው ተብሎ በአርናቆት ወደ ጀነት እንዲጓዝ ይፈቀድለታል ይላል። ፈሰላሙ ለከ ሚን አስሃብ ልየሚን ስለዚህ ተቀይ ጓዶች ስለሆንክ ተጌታ ሰላም ላንተ ይድረስህ የሚል መልእክት ይደርሰዋል ማለት ነው። ወአማ ኢን ካነ ሚነል ሙከዚቢን አዳሊን ሶስተኛው ደግሞ በዚህ በዱንያ ላይ ያለ ስለ ቂያማ ስለ የውመል አኺር ስለ ጀነት ስለ ጀሃነም ሲነገር ሲያስተባብልና በቁም ነገሩ ሲቀልድ ሲሳለቅ ተነበሩት ከሆነ ደግሞ አዳሊን መንገድ የሳቱ ከአላህ ይራቁ የሆኑ ከሆነ ደግሞ ፋኑዙሉ ሚን ሐሚም የነዚህ መስተንግዶ የፈላ ውሃ ይሆናል ማለት ነው። በጀሃነም አይፈሉ የፈላ ውሃ ይጋታሉ ገና መጀመሪያውኑ ማን ወተስሊየቱ ጀሂም በመጨረሻም ተጋጋመው ሰዓት ውስጥ ይጋፈጣሉ በማለት ሶስቱ መደቦች እንግዲህ በዚህ በስራቸው መጠን የተዘጋጀላቸውን ቦታ እንደሚረከቡና በውጤታቸው እንደሚያገኙ ያረጋግጣል ማለት ነው። ስለዚህ በየውመል ቂያማ ማመን ወየውመል አኺር ማመን የሚለው እነዚህን ነገሮች ሁሉ ያካትታል ነው። وعند الموت تقبض روح الانسان من جسده بأمر الله تعالى عند سو اجلو በሚدرسበት ጊዜ ወዳውኑ ለዚህ የተፈጠሩና የተዘጋጁ የነቁ የበቁ ሰራተኞች አሉት መላእክቶች እነሱ ያችን ቀጠሮን ተጠብቀው ዱብሉልሃል የትም ቦታ ብትሆን ማለት ነው። ፈለገው በድንገተኛ ብትሞት ዋሪ ቢሆን ይፈልገው ቢሆን አንድ ሰኮንድ ወደፊት ወደ ኋላ የለም። ላንተ የተመደባለ ለኔም የተመደባለ ሌላ ስራ የለው። በየደቂቃው በየሰኮንዷ እኔ ነው የሚመለከተው ማለት ነው። ልክ እንደ አዲያድ ያ ኢሻራ ቁጥር ላይ እንደሚያሳየን ማለት ነው። ቁጥሯ ነው ያለ ስንት ሰኮንድ ቀረች ስንት ቀረች ሽከነሰች ይያል ቀጥ ስትል ላጣረጋል ማለት ነው። በተታመመ ባተታመመ ስለዚህ ያቺ ለሁሉም ሰው ማትቀር ጉዳይ ናት ማለት ነው። ወቀዳስ ነደላሁ ቀብደል አንፉሲ ኢለይሂ ነሰዎች አጀላቸው በሚደርስ ጊዜ ነፍሳቸው ታካላቸው ተነጥቀው እንደሚወሰዱ ሲገልጽ በተለያዩ አያቶች የተለያዩ ሞትን ማን ነው የሚያስተናግደው ለሚለው ሶስት አይነት አገላለጥን ገልጧል ቁርአን ይላል ማለት ነው። አንደኛው አያት ላይ አላህ በቀጥታ ነፍስ አጀሏ በሚደርስ ጊዜ ተአካሏ ለይቶ እንደሚወስድ የሚጠቁም አያት እናገኛለን። ምን ስንል አላህ تعالى يتوفى الانفس الله يتوفى الانفس حين موتها حين انقضاء اجلها ማለት ነው። አንዲት ነፍስ ያቺ የተመደበላት የእድሜ ክልል በመታልቀበት ጊዜ ነፍስን ወዳው ይከተልባታል ጊዜ ይሰጣትም ላጣርጎ ይወስዳታል በፍጥነት ይላል ማለት ነው። ነህያት ምንድነው የሚያሳየው ራሱ አላህ ማንኛውንም ነፍስ የሰጣትን እድል ስትጨርስ ነፍስን ወዳውኑ ተአካሏ እንድትወጣ ያደርጋታል ሲል እሱ ራሱ እንደሚረከባት አድርጎ ገለጸ ማለት ነው። ወአስነደው ኢለል መላእካ ሌላው አያት ላይ ደግሞ
ነፍስን የሚያወጣ ሌላ ኃይል እንደመደበለት ያሳያል። መላእክቶች ናቸው የሚያወጡት ይላል። ፊቀውሊሂ ሐታ ኢዛ ጃአ አሐደኩም ለመውቱ ይላል። እያንዳንዳችሁ የሞት ቀጠሮ ሲደርስላችሁ ተወፈቱ ሩሱሉና፣ ለዛ የመደብናቸው ደንበኞች ሰራተኞች መላእክቶች አሉና እነሱ ወዳውኑ መጥተው የነፍስቱን ይከተልዋታል ላጣርገ ይወስዳሉ ይላል። ወሁም ላ ይፈርጡን ላ ይቀስሩን። እና ያቺ ቀጠሮ በሰኮንድ ደረጃ እንኳ ብትሆን መቅደምም መዘግየትም የለባትም። ቀጥታ አላህ በሰጣቸው የገሌ እድሜ 61 ዓመት ታንድ ወር ታንድ ሳምንት ታንድ ደቂቃ ታንድ ሰኮንድ ተብላ ከሆነች ያቺ በሙሉ መጠበቅ አለባት ማለት ነው። እንደ ሰው ይህን ማድረግ አይችልም የፈለገው ጥንቁቅ ቢሆን ማለት ነው። እና ወይ ቀደም ብለህ ተቸኩለህ የተወሰነ ሳይጀርስ ተወስደዋለህ ወይ ደግሞ ታልፍብሃል። ያላህ ግን ምንም ነገር ቅጽበት አይንህ እንድች ምታደርግባት ያህል እንኳን መቅደምም መዘግየትም የለም። ባላት ሰዓት ትደረጋለህ። ስለዚህ ሰራተኞቹ ምን ያህል ንቁና ብቁ እንደሆኑ ያሳያል። ላ ይፈርጡን አላህ አወደሳቸው፣ ትእዛዜን ዝንፍ አያደርጉም። በሰጠዋቸው ትእዛዝ መሰረት ሳይጨምሩ ሳይቀንሱ ወዲያው ግዴታቸውን ይወጣሉ ይላል ማለት ነው። وفي قوله بل لهم آيات دمو ولو ترى إذ يتوفى الذين كفروا الملائكة نزان كافر يهونتون وغنوش أجلاتشو بميدرس قزيه ملائكوشين يهو اندماني يهو فطر كترو درسالنا هدو أنتو بيالكا شوالو النسونم هدو إيزو أشوال سيل آهونم ملائكوش يهموت انجدي أستناقا جوش موهنات شون قلس أمالتنا واسنده إلى ملك الموت. በሌላ ቦታ ደግሞ መላእክቶች ለሚለው በጀማዓ ሳይሆን ላለቃቸው ብቻ አድርጎ ደግሞ የገለጠበትም ጊዜ አለ። ወለ ተወፋኩል መለኩል መውት الذي وكل بكم ሚላ በእናንተ ላይ የተመደበ የሆነ የሞት አስተናጋጅ መላእካ ቀጠሯቸው ሲደርስ ወዳው ይወስዳቸዋል ባላቸው ይላል። ስለዚህ እንግዲህ ሞት እንደማይቀር ተረጋገጠ። ሞትን በእኛ ላይ የሚያስተናግደው ህይወትን ተአካላችን ነጥሎ የሚወስደው ማን ነው ለሚለው ግን በሶስት መልክ ገለጠው ማለት ነው። አንደኛው እኔ ራሴ በመወስዳቸው ጊዜ አለ። ሌላኛው መላእክቶች የበደብኳቸው መላእክቶች ሲወስዷቸው አለ። ሌላኛው ደግሞ መለኩል መውት አለ። ለዚሁ እኔ ስልጣን የተሰጠው አለ። ያ መለኩል መውት የሚባል ማለት ነው። እና ይሄ ማን ማለት ነው? አይጋጭም አያቱ ማለት ነው። ለምን ዋናው ወሳኙ እሱ ነው። እሱ ካላለ ሁሉ ነገር የለም። ግን እሱ በቀጥታ በእጁ አይደለም ህይወቶችን የሚለቅማቸው ማን ነው? ለዚህ የመደባቸው ባለሙያዎች አሉ። እና የነዛ ቡርኖች ደግሞ አለቃ አለ ዋና ማለት ነው። ስለዚህ ሁሉም በሰራው ላይ ተሳታፊ ስለሆነ እሱ ትእዛዝ ሰጭ ነው ከላይ ማለት ነው። ያ ባለ ስልጣኑ ደግሞ ትእዛዙን ተቀብሎ ለሰራተኞቹ ያፈስና ወደ ስራ እንዲሰማሩ ያረጋቸዋል። እነዛ ሰራተኞች ደግሞ ያ ወቅት ቀጠሮ የደረሰበትን እያዩ ይለቅማሉ ማለት ነው። ስለዚህ ግጭት የለውም ማለት ነው። በተቀናበረና በተመስተንዲያ በተሳካ መልኩ እንደሚሰራ ዝንፍ እንደማይል እንደማይቀድም ለማሳየት ነው ይሄንን አይነት አገራጥ የሚገልጠው ማለት ነው። ወላ ተዓሩዱ በይነ الآيات ሶስቱ አያቶች እንግዲህ ሞትን ማን ነው የሚያስተናግደው ለሚለው ሶስት የተለያየ ጅሃት እንደተጠቀሰ አድርጎ ቢገልጡትም ዝሮ ዝሮ አንድ ነው ማለት ነው። والإضافه في هذه الآيات الى كل بحسبه እና በእነዚህ አያቶች ሞትን ማን ነው በሰው ላይ የሚያስተናግደው ለሚለው ሁሉም ድርሻ ያላቸውን ወገኖች ነው የተከሰው ማን ነው። ዋናው አላህ ነው ሁሉ ነገር የፈጠረ። ሁለተኛ ደግሞ ለዛ የመደባቸው የመላእክ ጀማዓዎች አሉ። የዓለም ህዝቦች እንግዲህ በቢሊዮን የሚቆጠሩ ናቸው። መላእክቶች ደግሞ በእነሱ ጥፍ ነው የሚጠብቋቸው ማለት ነው። እነዛ መላእክቶች ደግሞ አንድ ጠቅላይ አለቃላቸው ማለት ነው ሙጅህ። እና እነዚህ ሶስት ክፍሎች ለመጥቀስ ነው። ፈላሁ ሁወ አለዚ ቀዷ ቢል መውቲ ወቀደረሁ። ስለዚህ ነፍስን እኔ ወስዳታለሁኝ ሲል ያችን ቀጠሮ ያስቀመጠላትና በቀጠሮዋም እንድትሄድ ያዘዘባት አላህ ስለሆነ ነፍስን እኔ ወስዳለሁ የሚለው በዚህ መልኩ ይተረዳዋል ማለት ነው። ፈወ ቢቀዷሂ ወቀደሪሂ ወአምሪሂ ገሌ ባሪያዬ አጀሉ አልቋልና በዚህ ሰዓት በዚህ ደቂቃ በዚህ ሰኮንድ ሂዳችሁ አምጡ ይላቸዋል። ያን ትእዛዝ የተቀበለው መላእክት ደግሞ ለተዋረድ በሰራተኞቹ መመሪያ ይሰጣል። እነዛ ሰራተኞች ደግሞ አለበት ቦታ ሄደው ስራውን አከናውነው ይመጣሉ ውጤቱን ይዘው ማለት ነው። ወውዲፈ ኢለህ ተወፊ ለአጅሊ ذلك
ና አላህ የተወፈለ አንፉሰ ያለው የመጀመሪያ የውሳኔና የተዛዙ ምንጭ እሱ ስለሆነ ያለ መግለጥ ነው። ወመለኩል መውት የተወላ ቀብዱሃ መለኩል መውት የሚባለው ደግሞ ዋናው ያው በሐላፊነቱ ማንኛውም ነፍስ አጀሏ ሲደርስ ተአካል መንጭቆ ያወጣታል። واستخراجها تاكلوا الياتنا من البدن ثم تاخذها منه الملائكه ليلوج ملائكوچ እንደ ስራ ወጥቱ ለጀሃነም የተበደበ እንደሆነ ለጀሃነም የተደው ሰዎች ሩህ የሚቀመጥበት ቦታ አለ እዛ ይወስዳሉ። ለጀነት የተመደበም ከሆነ እዛ ይወስዱና ይቀላቅሉታል ማለት ነው። አው ملائكه العذاب እና ለቅጣት የተመደቡትም ወደ ቅጣት ለጀነት የተመደቡትም ወደ ጀነት ይወስዳሉ ወደ ተመደበለት ቦታ ማለት ነው። ወይተልና ባደው ፈሰሃት ኢዳፈቱ ተወፊ ኢላ ኩሊ ማን ቢሐሰቢሂ ስለዚህ ሁሉም ክፍሎች እንግዲህ በይህን ሰውዬ በህይወቱን በመቀማት ላይ የራሳቸው ድርሻ ተወጣዋል ሁላቸው ማለት ነው። አተወፊ ቢነውሚ ወተወፊ ቢልሞት ወፋት የሚለው ቃል ወቅቱ ደረሰ እሺ አስር ደቂቃ ይበቃንም አጉል ወታ እንትንም ቆም ዝ ይሻለና ጥያቄ አለ እሺ እና ይሄ እንግዲህ ለሁሉም ሰው ቢጣላም ቢወድም የማይቀር ነገር ስለሆነ ስለ ቂያማ ቀን ስለ ሞት ማስተዋስ ጠቃሚ ነው። ያቱም እኛ የመጣ ነው ለዚች ምድራዊ ህይወት ሳይሆን ለቋሚ አገር እንድንዘጋጅ ነው። እቺ መድረካችን ናት ማለት ነው። የሥራ መስክናት አሁን ያለንባት ቦታ። ስለዚህ እዚህ የሰራ ሰው ነገ ምርቱን ያገኛል። እዚህ ያልሰራ ግን ነገ ችግር ያጋጥመዋል ማለት ነው። ስለዚህ አላህ Subhanahu Wa Ta'ala ሁሉ ነገር አሳውቆና አስጠንቅቆ እንጂ አዘናግቶ ማያዝ አይፈልግም። ስለዚህ ወደፊት የሚጠብቀን ነገር ማንንም ያላየውንና ያላወቀውን ምስጢሩን እያወጣ ነው የሚነግረን። ወደፊታችሁ እንደዚህ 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 ነገር ይጠብቃችኋል ይሄን ወቁና ለዛ የሚበቃችሁ ዝግጅት አድርጉ። ኑሮዚች ብቻ መስራችሁ ለዚህ ጎበዝ ቀን አስተሉ ነገ ያልጠበቃችሁ ዘላለማዊ አደጋ ላይ እንዳትወርቁ ያችኛውንም ዓለም አትርሱ ነው ዋናው መልእክት ማለት። ለዛች ዓለም እንግዲህ ጥሩ ግንዛቤ ኑሮት ዛሬ አላህ አዘዘውን የሰራ የከለከለውን የተከለከለ አደብ አድርጎ ጌታ በሚወደው መንገድ ሄደ ቢሞት አይጎዳም። ሞት ምን ጊዜም አይቀርም። ግን ተደካማ ተመጥፎ አገር ወደ ተሻለ አገር ነው የሚሄደው ማለት ነው። ግን ለዛኛው ዓለም ምንም ደንት ሳይኖር ሳትዘጋጅ ከሆነ ግን መሞትህ የተዛ የበለጠ ነገር ያስከትላል ማለት ነው። ሞት ዱንያን ማጣት ያስከትላል። ለዛኛው ደግሞ ካልተዘጋጀህ አኺራንም ጭምራጣህ ማለት ነው። ሁለቱንም ማጣህ خسረ الدنيا والآخرة ذلك هو الخسران المبين የሚለው ነገር ውስጥ እንዳንገባ ዋናው ልናስብና ልንከስብ የሚገባው ለዛኛው ለቋሚው ዓለም ነውና እሱን አውቀን እንድንዘጋጅ ነው አላህ Subhanahu Wa Ta'ala እነዚህን ሁሉ አያቶች አወረደው ማለት ነው። ስለዚህ የአኺራን ነገር ቸል ማለት አይገባም። እኛ ብንተው እሱ አይተወንምና ማለት ነው። አንድ ሰው አንድ ነገር ቸል ብሎ የሚያልፈው ብተው ይተወኛል የሚባል ከሆነ ችግር የለም። አንተ ብተው ብትሸሸው ብትደበቀው ማታመልጠውን ነገር መጋፈጥና መዋጣት እንጂ ያለ አግባቡ አመልጣለሁ ብሎ እንትን ማለት ዋጋ የለውም ማለት ነው። ጥላት ሲመጣ ላለማየት አይንህን ብትጨፍን ታደጋው አትድንም አይንህን መስለ ጨፈንክ። ለዛ ነገር ግን የሚያበቃህና የምትከላከልበት ዘዴ ታዘጋጀ ትቋቋመዋለህ ማለት ነው። والله اعلم وصلى الله وسلم على النبي وعلى اله وصحبه السلام عليكم አለይኩም ወራህመቱላሂ ወበረካቱ። እንግዲህ ዘር ድርስ በዚህ ተጠራቀቀ ኢንሻአላህ ነገ ጁማአ ከሰላተል ጁማአ በኋላ በኢትዮጵያ ቁጥር 6 ሰዓት ከ40 አካባቢ ላይ
እንደዚህም የቁርአን ተፍሲር ይኖረናል እንድትገኙ ኮድ አስተውሳለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Thank you.